እግዚአብሔር ቃል ሲናገር አንደኛ ዮሐንስ መልእክት ምዕራፍ 7 ላይ ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላልና ዛሬም በኃጢአት ብዛት በኃጢአት እስራት ውስጥ ያላችሁ ወደ እግዚአብሔር እንዳልቀርብ የሚከለክለኝ ይህ ነው ብላችሁ ለራሳችሁ የደረደራችሁት ግንብ ያላችሁ ሁሉ የኢየሱስ ክርስቶስ ደም የማይነደው የኢየሱስ ክርስቶስ ደም የማያፈርሰው ግድግዳ ስለሌለ ይሄ ደም ወደ አብ ሊያቀርብ የሚችል የታመነ ደም ስለሆነ የኢየሱስ ክርስቶስ ደም ካልሆነ በምንም በማንም ወደ እርሱ መቅረብ ስለማይቻል ሰው ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ ካልተቀበለ ከእግዚአብሔር ስለማይወለድ የእግዚአብሔር ቤተሰብ ለመሆን የምትፈልጉ ከእግዚአብሔር ጋር እርቀ ሰላም እንዲኖራችሁ የምትፈልጉ ሁሉ ኢየሱስ ክርስቶስን የሕይወታችሁ ቤዛ እንድታደርጉ ግብዣ እናደርጋለን ኢየሱስ ብቻውን መድኃኒት እንደሆነ ኢየሱስ ብቻውን እውነት እንደሆነ ኢየሱስ ብቻውን መንገድ እንደሆነ ኢየሱስ ብቻውን ሕይወት እንደሆነ ካለርሱ ወደ አብ መቅረቢያ ሌላ መንገድ እንደሌለ ኢየሱስን ጌታዬ ያለ ብቻ የእግዚአብሔር ልጅ እንደሚሆን ቃሉ እንደሚናገረው ያም ቀን ሌላ ጊዜ ስላልሆነ ብዙ ነገሮች ቀጠሮ ሰጥተን እንሰራቸዋለን ለብዙ ነገሮች ብዙ ቀጠሮ አለ ለዚህኛው ፕሮግራም ግን ቀጠሮ ስለሌለ አሁን ስለሆነ የመዳን ቀን አሁን ስለሆነ የማምለጫ ቀን አሁን ስለሆነ ከእግዚአብሔር ጋር የመታረቂያ ሰዓት አሁን ስለሆነ ከእግዚአብሔር ጋር ሰላም መሆን የምትፈልጉ ከእግዚአብሔር ጋር ደህና መሆን የምትፈልጉ ከእግዚአብሔር ጋር ወዳጅ መሆን የምትፈልጉ ከእግዚአብሔር ጋር ቤተሰብ መሆን የምትፈልጉ ቤተሰብ የምትፈልጉ ቤተሰብ የምትፈልጉ ወዳጅ የምትፈልጉ የቅርብ ወዳጅ የምትፈልጉ ኢየሱስ ስላለ ኑ እንላችኋለን ኢየሱስ ስለሚቀበላችሁ ኑ እንላችኋለን ኢየሱስ እኛን እንደወደደ አይተን እሱ እንደተቀበለን አይተን እሱኛን እንዳስጠጋ አይተን እንደሚያስጠጋችሁ በፍቅሩ ታምነን እንጠራችኋለን ኑ እንላችኋለን ወደ ኢየሱስ ኑ እንላችኋለን ወደ እግዚአብሔር መንግስት ኑ እንላችኋለን ሸክም የከበዳችሁ ኑ ጭንቀት የከበዳችሁ ኑ ኃጢአት የከበዳችሁ ኑ እርኩሰት ሴሰኝነት ዝሙት ስካር ፍትወት የከበዳችሁ ኑ ኢየሱስ ያሳረፋችኋል ኑ ኢየሱስ ረፍትን ይሰጣችኋል ኑ ኢየሱስ ያረጋጋችኋል ኑ ኢየሱስ ዘላለማችሁን ያስተካክለዋል ኑ ኢየሱስ ዘላለማችሁን ይቃኘዋል ከኢየሱስ ጋር ታረቁ